عايزو نجر هلو لبقونو ان لالا الزيقن يتكمت ادم هوني تالا ياك ادم هوني تا اقزياب هيرن لم يودو مالت لتقريو من لاش لسدو مالتن بيسوس كرسوس زاري اقزياب راملاك بونجيل ودني تملسو نسها قبو انين تكابلو اكايداتشون كنيگار اسامرو سيلن يتقري وده منقستونا وده كبرو يتدرق قبجا سلازي اقزياب تقري كموت وده هوتنا كتفات وده زلالم ده كوردت وده زلالم كبرنا كديابلوس بارنت وده زلالم منقست النتنا منقست للتونو لنهون يتتقرر هاليلويا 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 لتقرران لا سبن لكزيابير كبريهون هاليلويا بما دون دنك أمت أدلة ست ألا سكبريهون مسغان علين يميل سوك علين مجرشا أدلة ستار يا مسلم هاليلويا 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 زاري زي يالنو كي يسوس كرسوس يتنسانو كرسو يتنسا فوسي هونال كرسو يتنسا بركتي هونال كرسو يتنسا نتعنتي هونال كرسو يتنسى برهان يهونال آمين كرسو يتنسى يكفو كتارو زاري يفرسال آمين الزي يالنو كي يسوس كرسوس يتنسانو آمين هاليلويا آمين كلاتشونم ودى كبرو الدبابا ينكم بسلام متاتشو بزي سفراك زياب هير وردتين بكبري قلوت عال هزنن بدستايك ايرال انباني ابسال هاليلويا هاليلويا እግዚአብሔር ሲናገር በነብዩ ምን አለ በጸሎት ቤቴ ደስ አሰኛቸዋለሁ አለ አሜን ይሄ እግዚአብሔር ጸሎት ቤት ነው አሜን እግዚአብሔር እኛን ደስ የሚያሰኝበት አሜን ሃሌሉያ አሜን ደስተኞች ናችሁ ወደዚህ በመምጣታችሁ ክብር ለስሙ ይሁን ሃሌሉያ ተቀመጡ ጌታ ይባርካችሁ ለመንፈስ ቅዱስ ጊዜውን ሰጥተናል ጌታ ስሙ ይባረክ ይህ የግንቦት ወር የዲቫይን አላይመንት ወራችን ነው እኛ በመለኮታዊ አሰራር ከእግዚአብሔርና ከሐሳቡ ጋር የምንስተካከልበት ነገራችን የሚሰምርበት ወር ነው ክብር ለጌታ ይሁን ነገራችን ሁሉ መስመር እንዲይዝ እና እንዲሰምር መጀመሪያ እኛ ራሳችን መስመር ማያዝና ከእግዚአብሔር ጋር መስተካከል ያስፈልገናል ከዛ በኋላ እግዚአብሔር ሁሉ ነገር እኛ በእግዚአብሔር ዙሪያ سنستካከል እግዚአብሔር በእኛ ዙሪያ ነገሮቻችን ያስተካክላቸዋል ነገሮቻችን ከኛ በታች ናቸው የኛ የምንለው ሁሉ ከኛ በታች ነው እኛ መስመር ስንይዝ ነገራችን መስመር ይይዛል እኛ መልክ ሲኖረን ነገራችን መልክ ይኖረዋል ስለዚህ ሰሞኑን ይሄን ያየና ያለ ነው ዛሬ መጣችሁም ከዚሁ ማድ እንደተካፈሉ እግዚአብሔር ፈቃድ ነው ጌታ ስሙ ይባረክ አሜን ስለዚህ ሰሞኑን ስለመጠራት ነው ያወራን ያለነውና በእግዚአብሔር መጠራት የሚል አጭር ነገር አብረን እንመለከታለን በህይወታችን ልዩ ልዩ ጥሪዎች ድርሰውን ያውቃሉ ሁላችንም እስከዚህ እስክንደርስ ድረስ የትምርት ቤት ጥሪ አለ የሰርግ ጥሪ አለ የልደት ጥሪ አለ የተለያየ ጥሪ በህይወታችን ድርሶን ያቃል የጥሪዎቹና የጥሪዎቹ አላማ የተለያየ ሊሆን ይችላል የጥሪው መንገድ እንደዛው ይለያያል ብዙ አጋጥሟችሁ እንደሆነ አላቅም የማታውቁት ሰው ትፈልጋለህ ቢላችሁ ብዙ ጥያቄ ይፈጠርባችኋል ወደ አምራችሁ ባንድ ጊዜ ብዙ ጥያቄ ይመጣል ለመልካም ወይስ ለመጥፎ ምን አጠፋው ሰሞኑን ያጠፋውት ነገር ነበር የተሳሳትኩት ነበር የተለያየ ወይም ደግሞ በማለዳ ተፈልጋለህ የሚል በር ቢንኳኳ የታመመ ሰው ቢኖር አረፈ እስከ ማለድ ድረስ ከቤት የወጣ ሰው ቢኖር ምን ችግር አጋጠመው ብለል እንደነግጥ እንችላለን ጥሪ የደስታ ስሜት ወይም ድንጋጤ ይዞብን ሊመጣ ይችላል እስከ መቼ እስክናቀው ድረስ ካወቀነው በኋላ ውሳኔ
እንወስናለን ትፈልጋለህ ወደ ተባልነው ቦታ ወይም ወደሚፈልገን እንዴት እንደምንሄድ በምን ሁኔታ እንደምንሄድ መቼ እንደምንሄድ እንወስናለን ጥሪ እንግዳ ነገር አይደለም ላችሁ ብዬ ነው አንድ ጊዜ እኔ ጥሪ ደርሶኛል እንደዚሁ አሁን እንደምላችሁ አይነት ልጅ በነበርኩ ጊዜ ገና የመጀመሪያ ደረጃ ትምህርት ቤት ተማሪ ነበርኩኝ እና በዛ ያው እንደምታውቁት ያኔ እንዳሆኑ አይደለም ኮንትራክት ታክሲ የለም በእግራችን ነው አብዛኛው ምን ሄደው ሁሉንም ትምህርት ቤት በእግር ነው እና ከትምህርት ቤት በመንመለስ ጊዜ ብዙ ድካም አለ ቤታችን ለመدرس በጣም እንቸኩላለን ቤታችን ደርሰን ዩኒፎርማችን ተሎጥለን ወደ ምግብ መሄድ ነው የሚያምረን በግርም ስለምንመጣ ምሳም ቋጥረን ስለማንሄድ ድካሙና ረሃቡ ከባድ ነው እና በዛ ሁኔታ ትምርት ቤት ተለቀን ሰዓቱ ደርሶ ወደ ሰፈር እየመጣሁ ነበርና ሰፈር አከባቢ ሲደርስ ወደ ቤቴ ከመግባቴ ጥቂት ሜትሮች ሲቀሩ ተፈልጋለህ አሉኝ የሆኑ ሰዎች እና አንድ መኪና ቆሟል ገባሁ ማለት ነው ተፈልጋለህ ስለተባልኩ ይዘውኝ ወደዛ መኪና ገቡ ለምን ስላቸው ዝም ብለህ ግባ ነው ያሉኝ እስከ ደብተሬ ምናልባት ያኔ አምስተኛ ክፍል ወይ ስድስተኛ ክፍል ተማሪ ነኝ የያዙት ቲዮታ መኪና ነው ላንድ ክሩዘር የድሮ ላንድ ክሩዘር ወደዛ መኪና አስገቡኝ ከዛ ሌሎችም አሉ ያው እንደምፈልግ እኔ እንደሆንኩ ምክንያት የሆኑ ከኔ ድሜ ትንሽ ከፍ ከፍ ያሉ ሌሎች ወጣቶች አሉ ስለዚህ ከነሱ ጋር ተያይዘን አንድ የድሮ ቤተ መንግስት የሚመስል ግቢ ውስጥና ህንጻ ውስጥ አሮጌ ሆኖ ግን ቤተ መንግስት ነገር ይመስላል እዛ ውስጥ ይዘውን ገቡ እና የፈለጉንን ምክንያት ከገባው በኋላ ነው ያወቁት እንደዛ አይነት ጥሪም አለ እግዚአብሔር እንደዛ ካለ ጥሪ ሊታደገን ሌላ ጥሪ አመጣውልናል እና እዛስ የገባሁት ምሳሌ ጋብዙኝ ጥሩ የሚጠጣ ለስላሳ ሊሰጡኝ ሰርፕራይዝ ሊያረጉኝ አይደለም ለዛ አይደለም እኛ ሰፈር ከኛ ቤት ፊት ለፊት አንድ በጣም በአገሩ የታወቀ ሬስቶራንት አለና ባለስልጣናት ብቻ ነው የሚመገቡት አንዳንዶቹ አሁን በህይወት አሉ በአጋጣሚ ይሄን ከሰሙ ህይወት ምን ማለት እንደሆነ ሊገባቸው ይችላል እና ዘምግ ቤት በዚህ በኢትዮጵያ ምድር ሳይቀር በጣም የታወቀ በዛ አካባቢ ደግሞ የታወቀ አስተዳዳሪ ሰው ይመገባል እና እሱ መኪና በር ላይ አቁመው ሲገቡ ቴዎታ የሚለውን ሎጎ ልጆች ለመጫወቻ ያነቀለውባቸዋል ስለዚህ ያን ቴዎታ የሚል ሎጎ ማን ነው የነቀለው በሚል የሰፈሩ ወጣት ሁሉ እየታፈሰ ነው እኔ ደረስኩት እኔ ልክ ስደርስ አሉ ማለት ነው ተፈልጋለህ እና ገባው ሄድኩ የሆነው በጣም ከባድ ነው በህይወቴ ረስቼው አላቅም እና ሰዎች እንስሳ ሲሆኑ ያየሁት ቀን ያ ነው ሰዎችን ስማቸውን እስካሁን አውቀዋለሁ በጣም የተመገቡ ጠብደሎች ናቸው በጣም ሰውነታቸው በጣም ግዙፍ ነው የደርግ ወታደሮች ናቸው የባለስልጣኑ ጠባቂዎች እና ሁሉንም ሁላችንንም ግቢ ውስጥ ያለ የአበባ መትከያ ከስሚንቶ የተሰራ ባዝሚ መስል ከፍ ያለ ነገር አለ እዛ ላይ እንደ ፑሽአፕ እግራችን እዛ ላይ ገልብጠን ወደ መሬት ሆነን ነበር የምንገረፈው እና አንዱ በተለይ አንዱ ልጅ በጣም ነበር የሚገረፈው ከኛም ትንሽ ጎርመስ ስለሚል እና ያው በመትገረፈው ጊዜ ያው እሱም እንደዛ ሲገረፍ ነው የሰፈሩ ልጅ ሁሉ የተቆመው እና እንደዛ ገርፈው ደግሞ እንደገና ወደ ሰፈር ይዘውን ሄዱ ሌላ ልጆች ደግሞ አሁንም እንድንጠቆመኛ ማለት ነው
በጣም ማስተውሰው በኢሰፈሪ ልጅ በጣም ጸጥ ያለ ልጅ በአጋጣሚ ኳስ ምንጫውትበት አካባቢ ቆሞ ነበርና ኦልም ጸሎት አላቀም ኦልሙስት ግልብ ይጸልዩዋል እሱ ማን ነው እንዳይሉ ማለት ነው ለምን ካሉ ያው ግባ ነው የሚባለው ወይም ከኔ ጎንም ያሉት ካዩ በጣም ብዙ ይናገሩ ስለነበረ ያው መግባቱ አይቀርም ያንኑ መከራ እንደገና ይቀበለዋል እንዲህ አይነት ጥሪ አለ ይደርሳል በየቤቱ ተንኳክቶ ሄዶ የሚታሰር ሰው አለ የሚገረፍ ሰው አለ በር ተንኳክቶበት በራእይ ዮሐንስ ምዕራፍ 3 ቁጥር 21 ላይ እነሆ በደጅ ቆሜ አንኳኳለሁ ማንም በሩን ቢከፍትልኝ አስሬ ወስደዋለሁ አላለ ወደ እርሱ ገባለሁ ከእርሱ ጋር እራት እበላለሁ የእግዚአብሔር ጥሪ ይሄ ነው የእግዚአብሔር ማንኳኳት ይሄ ነው ብዙ ሰዎች ይፈሩታል ጥሪውን እግዚአብሔር ሲጠራቸው በጣም ይፈራሉ በጌታም ሆኖ ለአገልግሎት ሲጠሩ ይፈራሉ በዓለም ሆኖ ለህይወት ሲጠሩ ከሞት ወደ ህይወት እንዲሻገሩ ከስቃይ ከመከራ ወደ ረፍት እግዚአብሔር ሲጠራቸው ይፈራሉ ይደነግጣሉ ግን ጠሪያችን እግዚአብሔር እግዚአብሔር መጥራት ነው ያልኩት እግዚአብሔር መጥራት ለምንድን ነው ምን አይነት ጥሪ ነው ሚለውን ካወቀን በብዙ ደስታ አንዳንዶቹ የሚገርማችሁ ከደስታቸው ብዛት የተነሳ ያ ሻንጣም ሳይዙ ልብስም ሳይዙ አባቴም ሳይሉ ስራዬም ሳይሉ ጥለው የሮጡ ሰዎች አሉ ጥሪውን ከመውደዳቸው የተነሳ ማለት ነው ስለዚህ ዛሬ እኛስ እግዚአብሔርን ጥሪ እንዴት ነው መላሽ የምንሰጠው የሚለውን የመጨረሻ ጥያቄ ነው የምጠይቀው የእግዚአብሔር ጥሪ ምንድነው እነዛ ሰዎች ያልወሰድነውን ዕዳ ሊያስከፍሉን ያላየነውን ሊያስመሰክሩን ነው ጠርተውን የወሰዱት ደግሞ የሚገርማችሁ የደርግ ዘመን ነው እና ከኛ ፋዘር የለም በዛን ጊዜ በአጋጣሚ ከተማ ውስጥ ከኛ ጎረቤት በጣም ልጆቻቸው ወዳጆቻችን የሆኑ ጎረቤቶቻችን የሆኑ የዛው ባለስልጣን ተቀያሪ ሹፌር አሉ በጣም ቅርብ የሆኑ እና እኔ በቃ እሳቸውን ተስፋረኩኝ ሲመጡ ይሄ ልጅ አውቀዋለሁ ይፈታ ይላሉ ብዬ ማለት ነው ግን እንደዛ ማለት ለእሳቸው ራሱ ሌላ ይመስለኛል በጊዜው ያው ትውልድ አንዳንዴ ያብዳል እንዳለ ለዛ ነው ሁል ጊዜ ሚዛናዊ መሆን ያለብን ሚዛናዊ መሆን ያለብን ለዛ ነው አሁን ለምሳሌ በአሁኑ ሰዓት አሁን የድሮውን ብነግራችሁ ያስቃቸዋል አይደል ቲዮታ ሚል ጽሑፍ ተነቀለ ተብሎ ህፃናትን ሰብስቦ ዝናብ ነበር የሚገርማችሁ ዝናቡም እየወረደባችሁ ነው የምትደበደቡት እና ለምን ብትሉ ይሄ ኮመን ነው በዛን ጊዜ የትኛውም ሰው ብዙ አይደነግጥም ግራ ይጋባም የሚገርም ነው አይልም አይገርመውም አሁንም የማይገርመን ብዙ ነገር አለ የሚያደነዝዘን የተለመደ የሰው መሞት የተለመደ ነው የሰው መፈናቀል የተለመደ ነው የሰው መሰቃየት የተለመደ ነው የሰው መራብ የተለመደ ነው የሰው መታረዝ የተለመደ ነው እግዚአብሔር ግን ሊጠራን የሚመጣው እንዲያውም እንደዛ ካለ ህይወት ሊገላግለን ነው አዎ እግዚአብሔር ይጣራል ዛሬም እየተጣራ ነው ይሄ ሁሉ ቤተክርስቲያን ይዋሽም ይስረቅም ትክክል ይሁንም አላማው ግን እግዚአብሔር በመድር ላይ ያስቀመጠው ለሰው ልጆች ጥሪ እንዲያስተላልፍ ነው ጥሪ እግዚአብሔር ሰውን ሁሉ ይጣራል ጥሪው ለማን ነው ለሁላችን ነው ጥሪው እግዚአብሔር አስቀድሞ አቅዶን አስቦን ለፈጠረን ለሰው ልጆች ነው ሮሜ ምዕራፍ 8 ቁጥር 28 እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል ብዙ ሰው ቤት ውስጥ ስትሄዱ ነገር ሁሉ ለበጎ ነው የሚል ታያላችሁ ትራንስፖርትም ላይ ነገር ሁሉ ለበጎ ነው የሚል እናነባለን ሰዎችንም እናጽናናለን አይዞህ ነገር ሁሉ ለበጎ ነው እንላለን እዚህ ግን የተቀመጠ ቅድመ ሁኔታ አለ ያ ቅድመ ሁኔታ
እግዚአብሔርን ለሚወዱ ማለት ለጥሪው ምላሽ ለሰጡ ማለት ነው። እግዚአብሔርን የሚወድ ሰው ለእግዚአብሔር ጥሪ ምላሽ ይሰጣል። እንደ ሐሳቡ ለተጠሩ እግዚአብሔርን የሚወዱ እንደ ሐሳቡ ለተጠሩ የተጠሩ ማለት በመጽሐፍ ቅዱስ ምላሽ ይሰጡ ማለት ነው። እግዚአብሔር ሐሳብ አለው ዓላማ አለው። እንግሊዘኛው according to his purpose ነው የሚለው። እግዚአብሔር ለሐሳቡ ለዓላማው ሲጠራቸው ዓለምን መውደድ ትተው ራሳቸውንም መውደድ ትተው እግዚአብሔርን ወደው ለጥሪው እሺ ብለው ይሄዱ። ልክ አንዲት ሴት ልጃገረድ ልጅ አንድ ወንድ ለወደፊት ሚስትነት ሲጠይቃትና ለጋብቻ ሲፈልጋት እሺ ብላ እናቷን አባቷን ወንድሞቿን ትታ እንደምትሄድ እግዚአብሔርም ለዘላለም ሐሳቡን አቅዱ ሲጠራቸው እግዚአብሔርን ወደው ለጥሪው ምላሽ ለሰጡ ሰዎች ነገሩ ሁሉ ለመልካም ይደረግላቸዋል። ስለዚህ ለሰው ሁሉ አይደለም ነገር ሁሉ ለመልካም ይደረግለት። ለተጠራ ሰው ለጥሪው ደግሞ በፍቅር ምላሽ ለሰጠ ሰው ነው። ጥሪው ለማን ነው ካልን ለሚወዱት ነው ማለት ነው። እግዚአብሔርን ለሚወዱ ሁሉ ጥሪ መጥቶላቸዋል። እግዚአብሔርን ለሚወድ ሰው ሁሉ ሰው እግዚአብሔርን አይወድም ወይ? አዎ ማይወድ ብዙ ሰው አለ። ያሁኑን ዘመን ተድላና ደስታ የሚወድ ሰው አለ። ባሁኑ ዘመን ተድላና ደስታ ምክንያት እግዚአብሔርን ለመከተል ቀጠሮ የሚይሰው አለ። ዛሬ ክርስቶስን ተቀብዬ በከተለው እንደዚህ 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 አይነት ጉዳዮች ያመልጡኛል። ማህበራዊ ጉዳይ ይዛባብኛል። በስራ ያከባቢ የሆነ ነገር ሊያጋጥመኝ ይችላል። እግዚአብሔር ራሱ ይሄን ተው ሊለኝ ይችላል። ለተውም አልችለው ነገር አለ። ስለዚህ ትንሽ ልቆይ። ምን ማለት ነው? ከሚጠራኝ እግዚአብሔር ይልቅ እነዚህን ነገሮች እወዳለሁ የሚሉ ሰዎች አሉ። አንዳንዶቹ ደግሞ እግዚአብሔር ለሆነ ለተለየ ዓላማ ወደ እግዚአብሔር ከመጡ በኋላ ይጠራቸዋል። በርግጥ ባሁን ዘመን መጠራት ማትረፊያ የሚመስላቸው ብዙ ሰዎች ስላሉ ሳይጠሩም አቤት የሚሉ ሰዎች አሉ። ነብይ ሳይባሉ ነብይ፣ ሐዋርያ ሳይባሉ ሐዋርያ፣ ፓስተር ሳይባሉ ፓስተር ብለው ራሳቸውን የሚጠሩ ሰዎች አሉ። ለምን? እነዚህ ነገሮች በዚህ ዘመን ማትረፊያ ስለሆኑ የክብር ማትረፊያ፣ የገንዘብ ማትረፊያ፣ የዝና ማትረፊያ፣ የምቾት ማትረፊያ ስለሆኑ ማለት ነው። ነገር ግን ስለ እግዚአብሔር ጥሪ ግን በትክክል በመትጠሩ ጊዜ እነዚህ ነገሮች ማትረፊያ አይደሉም። ስለዚህ በትክክል ጥሪው የገባቸው ሰዎች ወይ ማትረፊያ ያልሆነ ጥሪ ወደ ህይወታቸው ሲመጣ የሚፈሩ ሰዎች አሉ፣ የሚደነግጡ ሰዎች አሉ። እና ብዙ የሚያመቻምቹ ሰዎች አሉ። በገንዘቤ እግዚአብሔርን ባገለግለውስ በቃ በገንዘብም እኮ ማገልገል አይቻልም እንዴ የሚሉ ሰዎች አሉ። እግዚአብሔር በገንዘብ እንድታገለግለው ሳይሆን በህይወትህ እንድታገለግለው ከፈለገ ህይወትህ ለጌታ መስጠት ያስፈልጋል። ለምንድን ነው እግዚአብሔር ሰዎችን የሚጠራው? የጥሪው ዓላማ ምንድን ነው? መጽሐፍ ቅዱስ ሲነግረን እግዚአብሔር ሰዎችን የሚጠራው መንግስቱንና ክብሩን እንዲካፈሉ ነው። በጣም የምስራች ጥሪ ነው። የእግዚአብሔር ጥሪ የሚያስፈራ አይደለም፣ የሚያስደነግጥ አይደለም። እኔ ለብዙ ሰዎች በድፍረት ተናግሬ አውቃለሁ። አገልጋይ እንደሆን ለሙሉ ጊዜ አገልግሎት እግዚአብሔር ሲጠራኝ በሚመጣው ዘመን የተለየ ወንበር እንዳዘጋጀልኝ አመላካች ነው። የተለየ ተስፋ እንዳለኝ አመላካች ነው። አመ ካንዲዴት ለሚመጣው መንግስት እጩ ነኝ። የእግዚአብሔር መንግስት ይመጣል። የምታዩት አገልጋይ ሁሉ እጩ ነው፣ ካልወደቀ ማለት ነው። የተጣለ ካልሆነ ሰብኮ አገልግሎ ካልተጣለ ሩጫውን በአግባብ ከጨረሰ አንድ ሰው ወንጌላዊ ሆኖ ሲጠራ፣ ዘማሪ ሆኖ ሲጠራ፣ ሰባኪ ሆኖ ሲጠራ
يجزاير منجست اللي أجعل الجل بزي مدر لاي فكأرون اللي أجعل الجل سيتارا بميمات أو زمن منجست لاي يتلي يسفران دالو مرة جاكش أنا جيت على يسوس لسرعه لتو دك أمزامورت لسباوم لما تهايوم مهن تسفانا غراتشوال أني بمت أو جزي بسرائيل لاي لتفردو بسرعه لتوامبرت كمت الله تشوال لتفردو مالت من مالتنو بدرو زمن نجستات دانيوش ناتشو نجستاتوش ناتشو مي دانيوت داهونو زمن دانيا سايحون نجستاتوش جزوش دانيوش ناتشو يهزبن قداي يوصنالو سلازي بممت أبت جزي إن أنت تنجس الله تشو أبراتشوين راي مت أف مراف فلتلاي أبروين ينجس الدليل نسويلا سلازي يمجم مراوت الري وجنوتشي إخزابهير عندنا كتلو سيت أران عندنا جل جلوم سيت أران كبروننا منجستون عندنا كافلنا الريو كبروننا منجستون عندنا كافلنا يترينا يمنجست يكبرنا يمنجست ترينا يدرساتشو هلا تشو مزيا الله تشو إخزابهير تري درساتشو جيت هاي يسوس نيو تاتشو أداينا جيت هاد الرجاتشو تقبلاتشو تكونه إيه تري فتص أميو يمنجس النا يمكبر فتص أمينه كبر لقيت هاي هون كم تصافك دوس لام ببلاتشو عندنا كور ستسولون كي مرافولت أسرع عند الناس راولت وده منجستو وده كبرم لا تقراتشو إخزابهير وده منو نيت أران وده منجستو وده كبرم كبرم مالت His glory and His kingdom يراسو منجست الله يراسو دمو كبر الله بيسوس كرسوس زاري إخزابهير عملاك بونجيل وده نيت ملسو نسها قبو أنين تقبلو أكيداتشون كنيغار أسامرو سيلن يتقري وده منجستونا وده كبرو يتدرج قبجان لما كبرنا لمنجس يتدرج قبجان بدستا لنقبلو يميقبان بشميا لنقبلو يميقبان ببقفيا بمقافات لنقبلو يميقبان ترينو مكنياتهم يمنجسنا يمكبر تريسلونا يمن كبرو بسو كبرنو يمن نقسو بسو نقسنانو وده منجستو نيالن وده راسو منجست قولاسي اسم رافان كتر راسو استلاي من الال كج ألماو سلطان عدانن من الال بيزانتن وده اغنية نبت وده فكرو ليج منجست عفل لسن الال وده فكرو ليج منجست سلازي نوس النبال يونا منجست سماعات ميبال حساباوي عالم نورو مالتو عيد اللم رسو يغزي اللبت السوء سلط أنبت منجست وست علاماتن ميستداد ربت فتراتاتن امي غزابت غا إنيا مابرن غجو چندن هون إنيا مابرن إزا كبر تكافايو چندن هون يتدرغ غبجان لزانو غزابير بملكونا بمثاليو يفترن السون اندن مسل مالتنا السون دمي غزا اندن غزا السون ده كبره اندن كبر السو زلالماوي اندهونا زلالماوي لن هون يغزابير تري لزينو كزي زكتانيا هيوت ليواجن كزي لموت يتسطى هيوت ليواجن كزي ركاش يونه هيوت ليواجننا اجيغ ودا كبرو يرسون ودا ميمسل هيوت لياسغبان جيتا يسوس كريستوس سيمطا انيا اندزي ادلم يمن هوناو ارسو بمطا غزي بتككل قرط اسون انمسلالن من معناتنو كزي كنتو هيوت انواجالن معناتنو كزي دكاما هيوت ليواجننو يطران كزي دكا ما هيوت ببرسنت بيوتا ابزانياون سسا يمي مسل هيوت نو ينورن يالن غن اغزابهير ودرا غزا كبرو طرتونال ودا غزا منغستو طرتونال جيتان يتقبلاچو سوچ بتام دس ليلاچو اجي گدلنيوچ اندوناچو لتاسبو يمي متاون زمن كبر يياياچو بزي زمن ياتاچوت نغر كاله حسيت لتادرغو يگبال ማጣት የሚገባችሁ ካለ ደግሞ ለታጡ መጨከን ይኖርባችኋል ለምን የሚመጣው ዘመን ክብር ካሁኑ ዘመን መከራ ጋር የሚነጻጸር አይደለም ጥሪያችን የእግዚአብሔር መንግስትና ክብሩን ለመጋራት ነው ማንኛውም ሰው መንግስቱን እንድትጋሩ አይጣራችሁም ተቃዋሚ ነው የሚላችሁ ወንበሩን እንድትጋሩ
بك أنيو لي أسكمت أشو ميت أراشو بوليتيكانيا يلهم إخزابير أملاك جن كوددن تلك فكره يتنسى يراسون يجزا كبرون عندن الكافل بون جيلت أران جيت أسميت أباركهم لام ببلات شون دعنا وده منجستو وده راسو منجست وده كبرون لا تراشو لإخزابير عندم يجبات ملا الله سوزن يمكرنا إياز أنان يمسكرنا الله شوهم አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆነን ታውቃላችሁ ጳውሎስ ነው ይሄን የሚናገረው ለዚህ ጥሪ የሚመጥን አይነት ዝንባሌ የሚመጥን አይነት ምላሽ እንድትሰጡ እንመክራቸዋለን እንገስጻቸዋለን እናጸናቸዋለን ለምን የተጠራችሁት ተራ ጥሪ አይደለም ወደ ተራ ሰው ሰርግ አይደለም የተጠራችሁት ወደ ተራ ሰው ቀብርም አይደለም የተጠራችሁት ወደ ተራ ሰው ባለሲመትም አይደለም የተጠራችሁት የተጠራችሁት ወደ እግዚአብሔር ክብርና መንግስት ነው የዛ ክብርና መንግስት እጮች እንደመሆናችሁ መጠን እንደዛ አይነት ሰዎች እንድትሆኑ እንደዛ አይነት ምላሽ እንድትሰጡ እንመክራችኋለን እናስተምራችኋለን ይላል አሁን ብዙ ጊዜ የእግዚአብሔር ህዝብ የእግዚአብሔር መጥራት ጥሪ እንዳልገባው መታዩት ምላሹን ስታዩ ነው ምክንያቱም አንድ ሰው አለባበሱን ዝግጅቱን አይታችሁ ወደ ምን እንደተጠራ መገመት ትችላላችሁ ወይም ከተለመደው ጥሪ ውጭ እንደሆነ የዛሬው ጥሪ ምን እንደሆነ ካለባበሱ ካደረረጉ አይታችሁ አይተናቃለን በተለይ እህቶች ነገ ለሚደረግ ሰርግ ጥሪ በጣም ቅርብ የሆነ ከሆነ ከዛሬ ጀምሮ በሌሊት ተነስተታችሁ ከሌሊቱ 10 ሰዓት 11 ሰዓት ጸጉር ቤት ትሄዳላችሁ ለተሸላለም ለምን ለጥሪው ካላችሁ አክብሮት የተነሳ ነው ጥሪው የገባው ሰው አረማመዱ ያስታውቃል አካሄዱ ያስታውቃል አንኗኗሩ ያስታውቃል የጥሪ ሰው እግዚአብሔር ወደ መንግስቱና ወደ ክብሩ ጠርቶኛል መንግስትና ክብር ይጠብቀኛል የሚል ሰው የየለት ኑሮ ይናገራል የየለት አካሄዱ ይናገራል ሃይማኖት ሃይማኖት ጨዋታና ቀልድ አያውቅም እንደዚህ አይነት ሰው ላላማ ተጠርቷል ባላማ ይኖራል በተስፋ ይጠብቃል መንግስትን ይጠብቃል መክበርን ይጠብቃል ክብር ለጌታ ይሁን አሜን መጥሪያ ካርዱ ወንጌል ነው ለሁላችን ወደዚህ እግዚአብሔር መንግስትና ክብር የተጠራንበት መጥሪያ ካርድ ወንጌል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ወደ ምድር መጥቶ ምን አለ የእግዚአብሔር መንግስት ወደ እናንተ ቀርባለችና ንስሐ ግቡ አለ ከራሳችሁ መንገድና አቅጣጫ ተመለሱ የእግዚአብሔር መንግስት ለእናንተ ልትሰጥ መጣለች አለ ዳንኤል ሲናገር መንግስቱን እግዚአብሔር ለጻድቃኑ አሳልፎ በሰጠ ጊዜ ፍጻሜ ይሆናል አለ እግዚአብሔር አምላክ የራሱን መንግስት ለጠራቸው ጻድቃን ሊያካፍል ተዘጋጅቷል ይሄ ወንጌል ወደኛ የሚመጣው የዛ ክብር ተካፋይ እንድንሆን ነው የዛ መንግስት ተካፋይ እንድንሆን ነው የዚህ ዓለም መንግስት ይሻራል የፈለጋችሁ በሉ ይሻራል በፈለገ ቤት ውስጥ ኑሩ ይሻራል የፈለገ አይነት ሀብት ይኖራችሁ ይሻራል የፈለገ አይነት ስም ይኖራችሁ ይሻራል የፈለገ አይነት ስልጣን ይኖራችሁ ይሻራል ግን የማይሻር መንግስት ጥሪ መጥቷል አሜን ምን አይነት ምላሽ ነው የምንሰጠው በጌታ በኢየሱስ ክርስቶስ ዮሐንስ ምን አይነት ምላሽ ነው የሰጠነው አግባብ ያለው ምላሽ ነው የሉቃስ ወንጌል ምዕራፍ 16 ቁጥር 16 የሚናገረን ነገር አለ ከዛ በፊት ግን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 እናነባለን ለዚህም ይላል ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት አሁን እዚህ ከተቀመጠን ሰዎች ውስጥ አሜሪካዊ ዜግነት ይስተደላል የሆነ ቦታ ቢባል ስንቶቻችን ይሄን አዳራሽ ጥለን እንደምንሄድ አላቅም ካሁን ሰዓት ጀምሮ እስከ ምሽቱ 3 ሰዓት የአሜሪካ ዜግነት ወይም ፓስፖርት እየታደለ ነው ቢባል ቪዛ ለበላቸው አረ ስንቶቻችን ለዚህ ጥሪ ምላሽ እንደምንሰጥ ማሰብ ይችላል ምክንያቱም አይቻቃለሁ
አይተን እናቃለ እናንተ አይታችሁ እንደማታውቁ ዝም ብላችሁ ታዩኛላችሁ ግን እውነት ነው ኢትዮጵያውያን ከፈልጋችሁ የአሜሪካ ኤምባሲ ሂዱ ስንት ህዝብ ተሰልፎ አበባ ይዞ ያበሻ ልብስ ለብሶ ቪዛ ሊመታለት የገባ ሰው ውጭ የሚጠብቅ ብዙ ነው አይበለው ግን ብዙ ጊዜ ግን ሲወጡ በደስታ አይደለም የሚወጡት I'm sorry ተብሎ ይሰጣሉ ያ ሁሉ አበባ ሄዱና ማየት አንድ ሰው አገር አንድ የሆነ አገር ለመሄድ ሰው አጅቦት ይሄዳል የሆነ አገር መግቢያ ቪዛ ለማግኘት አያፍርም ሄዶ ሲሰለፍ አያፍርም ቤተሰቡን ሁሉ አስከትሎ ያበሻ ልብስ ለብሶ አበባ ይዞ የምስራች ለመባባል ደስ ለመሰኘት የሆነ አገር ቪዛ ለማግኘት የሚሰለፍ ማት ህዝብ ነው ያለው አንድ ቀን ጎራ ብላችሁ ሂዱ አይታችሁ ማታውቁ ከሆነ ገና ኢንቪቴሽን መጣልኝ ብሎ የሚደሰት ሰው ብዙ ነው ያለው ብዙ አጋጥሞ ነው ያቃል በፍጹም ብትነግሩት እዛም ያለ ሰው ውለታ እንደዋለ ማሰብ ይፈል እንዲታወቅለት ይፈልጋል ኢንቪቴሽን ልኬልሃለሁ እና ሁሉ ነገር አልቆልሃል ብቻ አሜሪካ ኤምባሲ ትሄድና ወይም ደግሞ ፒያሳ እንዲህ አይነት ሰዎች አሉ ፎርም ይሞሉልሃል ስልካቸው ይሄ ነው ይሄ እዚህ ያለው ጅል በቃ ሁሉ ነገር ኮኔክሽን ያለው ይመስለዋል በቃ እዛ ያለው አጎቴ ወንድሜ እኮ የአሜሪካን ፕሮሰስ ጨረሰልኝ ኢንቪቴሽን ወረቀት ላከልኝ አሁን ኤምባሲ ብቻ ፓስፖርትን ይዘህ ሂድ ነው ያለኝ እና ሲሄድ ይሰጡኛል ምክንያቱም ወንድሜ እዛ ሀገር ያውቁታል ብሎ እቴን እዛ ሀገር ያውቋታል ብሎ ነው የሄደው እና ያው ኳ አድርገው ይመልሱታል ለሁሉ ያ ወረቀት እንደሚመጣ አያውቅም ያ ወረቀት ምንም ማለት እንዳልሆነም አያውቅም ሰው እንደዛ ላለ ኢንቪቴሽን እንኳን ልቡ ይነቃቃል ይዘጋጃል ወደኛ የመጣው ኢንቪቴሽን ሌላ ነው ከዛ የከበረ ነው በጣም ከዛ የላቀ ነው በጣም አይ ነው ብዙ ሞቅ ያረጋቸው ምክንያቱም በጣም ሞቅ የሚያረጋው ነገር በዚህ ዘመን ተቀይሯል በጣም ተቀይሯል ግን እንዲሞቃቸው አይደለም የተጠራ ነው ህይወት እንዲኖራቸው ነው ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት የተጠራችሁት የኢየሱስ ክርስቶስን ክብር ለማግኘት ነው። አሜን። የሆነ አገር ዜግነት ለማግኘት አይደለም። የሆነ ሰው ስልጣን ለማግኘት አይደለም። የሆነ መስሪያ ቤት ሚኒስትር ለመሆን አይደለም። ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ወንጌል የጌታን የኢየሱስ ክርስቶስን ክብር እንድንካፈል የተጠራንበት መጥሪያ ነው እሱን سنቀበል ጥሪውን سنቀበል የጌታን የኢየሱስ ክርስቶስን ክብር ለመካፈል ፈቃደኛ ሆነናል ማለት ነው የሱን ክብር ልንካፈል ነው የሃይማኖት ተካፋይ ለመሆን አልተጠራንም ፕሮቴስታንት ለመሆን አልተጠራንም ጴንጤ ለመሆን አልተጠራንም በወንጌል የተጠራ ነው የጌታችን የኢየሱስ ክርስቶስን ክብር ለመካፈል ነው አሜን ጎናችሁ ያለውን ሰው እንድትሉ ትፈልጋለሁ ዝም ብላችሁ እየሰማችሁ ስለሆነ የተጠራው በሉት የጌታን የኢየሱስ ክርስቶስን ክብር ለመካፈል ነው ተካፋይ ልትሆን ማለት ነው ሀብቱን ስልጣኑን ኃይሉን ልጅነቱን በሰማይ ስፍራ በአባቱ ዘንድ ያለውን ነገር ሁሉ ለተካፈለው እግዚአብሔር አምላክ በወንጌል ጠርቶሃል አሜን ዛሬ ጌታ ኢየሱስንም ያልተቀበላችሁ ሰዎች ይሄ ወንጌል የመጣበት ምክንያት በሃይማኖት ልንከፋፈልበት ሳይሆን እግዚአብሔር አምላክ
نونا كالجيكا يسوس كرسوس غار كبر تكافلو هيوت تكافلو منغس تكافلو رس تكافلو بلونو يت اراني عالو يزي كبرنا يزي رس تكافي لمهون يونجل تري ودنيا متولنا من اين تملاش نو يمنساتو ملاش ستنالس يمنلو سووش من اين تملاش ني ستن يال ستن ني ستن ሁላችንም አንድ ነገር እንድናይ ፈልጋለ ለጥሩ ምላሽ የሚሰጥ ከጌታ ጋር አብሮ ይነክሳል አብሮ ይከብራል ምላሽ ግን ምን አይነት ምላሽ ነው የሰጠነው ሉቃስ ወንጌል ምዕራፍ 16 ቁጥር 16 ህግና ነቢያት እስከ ዮሐንስ ነበሩ ይላል ብሉይ ኪዳን ማለት ነው ከዚያ ጀምሮ ግን የእግዚአብሔር መንግስት ይሰበካል አሁንም እኔ ራሴ እየሰበኩ ያለሁት የእግዚአብሔር መንግስት ነው ከራሳችሁ ጎዳናና አቅጣጫ ተመለሱና የማይጠፋ መንግስት እየመጣ ስለሆነ ወደዛ መንግስት ግቡ ይሄ መንግስት ይጠፋል ኢትዮጵያ መንግስት ብቻ ማለት አይደለም ያለም መንግስት ሁሉ ይሻራል ወደዳችሁም ጠላችሁም ይሻራል ያለም መንግስት ሁሉ ይሻራል የማይሻር ለሌላ ህዝብ ተላልፎ የማይሰጥ ያገኙት ለዘላለም የሚያገኙት የእግዚአብሔር መንግስት ተመጣለች ጌታ ስሙ ይባረክ ወደዚህ መንግስት መመለስ ንስሐ ይባላል ንስሐ ግቡ መንግስተ ሰማያት ቀርባለችና ለጌታ ኢየሱስ ሐዋርያቱን ደግሞ እንደዚህ ብላችሁ ይዳችሁ ስበኩ የእግዚአብሔር መንግስት ወደናንተ መጣለችና ንስሐ ግቡ ማለት ተመለሱ ከራሳችሁ መንገድ ከራሳችሁ አቅጣጫ ከራሳችሁ ፕላን ከራሳችሁ ቅድና ሐሳብ ተመለሱና እግዚአብሔር ወደሚላችሁ ግቡ ተመለሱ የራሳችሁ ቅዳላችሁ የራሳችሁ ሐሳብ አላችሁ የራሳችሁ ህልም አላችሁ የራሳችሁ ራእይ አላችሁ እሱን ተውና ወደ እግዚአብሔር ተመለሱ የምትደሰቱበት ኃጢያት አለ አመጽ አለ የስጋ ደስታ አለ እሱን ተውና ወደ እግዚአብሔር ተመለሱ ምክንያቱም የእግዚአብሔር መንግስት መጣለች እቺ መንግስት ከመጣች ከተገለጠች በኋላ ለሌላ ህዝብ ተላልፋ አትሰጥም አትገለበጥም አትሻርም ያችን መንግስት የወረሱ ሰዎች ለዘላለም ነገስታት ሆነው ይኖራሉ አሜን ያሆኑ መንግስት ግን ይሻራል እኔ ስለነ ዶክተር አብይ መንግስት አይደለም ያወራው ያለሁት ስለ ስርዓቱ ነው ያወራው ያለው በዚህ ዘመን ያለ እስከዛሬም የነበረ ወደፊትም ይሄ የእግዚአብሔር መንግስት ከመገለጥ ጊዜ የሚኖረው መንግስት ይሻራል ተመልሶ አይመጣም ለዘላለም ያበቃል በዚህ መንግስት የተጠቀሙበት በዛኛው መንግስት አይጠቀሙ ዛሬ ምርጫ ማድረግ ያስፈልገናል በዚህ ዓለም የተደሰቱባት የጨፈሩባት በዛኛው መንግስት ፍራ ይላቸው ስለዚህ ይሄ ጥሪ ከዚህ ዓለም መንግስት መውጣት ነው ወደ እግዚአብሔር መንግስት የመግባት ጥሪ ነው ጌታ ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 3 ላይ ሁላችንም ላላመኑ ሰዎች እንለዋለን ግን በደንብ እንድንሰማው ፈልጋለሁ ምን አለ ዳግመኛ ካልተወለድክ በቀር ቁጥር 6 ወደ እግዚአብሔር መንግስት ልትገባ አትችልም አለ ምን ማለት ነው ዳግመኛ መወለድ በትክክልም የእግዚአብሔርን ህይወት መቀበል ነው በትክክልም አዲስ ሰው መሆን ነው በሌላ በኩል ግን ይሄን ያህል ለውጥ ይጠይቃል ማለት ነው አዲስ ሰው መሆን ይጠይቃል በነበርክበት መስመር ይሄድክ የነበርከውን ህይወት ይየኖርክ እዚህ ጋር ክርስቶስ ወይም ክርስትና አሁን ለምኖርበት ህይወት መልስ ነው ብለህ አታስብ እግዚአብሔር የዘላለም መልስ አድርጓ መጥቶልሃል is better ጌታ ኢየሱስ እንደዚህ አለ ከእውነት አትሽሹ እንደዚህ አለ አንድ አይን ኑሮ ወደ ገሃነም ከመትገባ ሁለት አይን ኑሮ ወደ ገሃነም ከመትገባ አንድ አይን ኑሮ ወደ መንግስተ ሰማያት ብትገባ ይሻልሃል አለ አንድ አይን ኑሮህ መንግስተ ሰማያት አንድ አይን የጠፋ ብለህ ያለቀስክ ከሆነ እና በዛ ምክንያት ዓለማዊ ከመትሆን ከእግዚአብሔር መንግስት ከመትጎድል አይን ጠፍቶ ግን የእግዚአብሔር መንግስት ብትወርሽ ይሻላል አለ ኢየሱስ ነው ይሄን የተናገረው እንዲያውም ኢየሱስ ልንገራችሁ ብዙ ይሄ ፈውስ ፕሮግራም ነው አቃለው ግን ብዙ ሰዎችን ፈውሶ ብዙም ስለፈውሱ ተደንቆም ተገርሞም አቀም
يمت أو سوتش بس عندي فوسو أدلهم كزلالة موت عندي عملتونهم يسولي جيت أفعل لي فلقنا ليادن متوالي أتفناو إنيات أفتنا ليهونا بوتات أفتنا سلذي فلقون ليادن النيمتاو ليادن النيمتاو كسجاوي موت كسجاوي دهنات كسجاوي جوس كلنا أدلهم إيه ره رهينو تربو سوسيائي مقبال تامو سيائي فووسوال رورو سلونة چر سلونة يمت اوغن سونتا چن سلق اصلا عينا چن سلق تاورا اقرا چن شباس سلونة لزي هاد اللم يمت او اندزيو هنا منقست سمايات قبانا يالن دو إشالا هال بولد تقره يهد كهاتيات يسرح بولد تاينه يايه إياما نزرك قهنم سات كمت قبا يا يسوس دمت أنا وهي يني عيد الله يني عيد الله سلزي إخزابير تري كموت وده هوتنا كتفات وده زلالم دهن النتنا كوردت وده زلالم كبرنا كديابلوس بارنت وده زلالم منجست النتنا منجست للتونو للنهون يتترانا من دونه من لا شاتشن هيمانو تاوي جواتانو من لاشاتشن ويس لزيت اري شبلن درو هولي انا سوال لو ازاري هايامتا كبابي هاولت سوستامت نو ولمست هايامستامت لي هون يو هون ادري جسر علي نبركوين نا يهدي جيجابا بات كجابا تكيت هامتات سلنبر سباتامت اندزي بوهالا سلنبر يهدي جود دايت اورنتو يبرهاو بتأم تكسنا وريو مالتنا يتوقع يتجدد السويتش قارن برمولو إن عنده يعلامات ألجنا يورلو أكبابيارلو علامات أمالتنا إن لجيالا قفنا مكرا أيوة لهذ أني جالا إن كذابك ريديو سادامت إن قفنا أمز نك أمالن نان جرس سالن ليلا منجست نامت علن يميلو سسما عيني يا ييتا جدلو سوي سلنا برو بزار يلجنة دمي اكا جابو اجنوى شوال نزا سوش سوي هنت ري سمتو اكا جابو تري سمتو مالتنا يريدو تري سمتو درجن جالبت علن يميل تري سمتو سوش انك زالا سالا فتن سينجري زج نينو بات عم زجنين بات عم يمي بلوت ميتاتوت منورت نورو بات عم زجنين ونديتن دسال لفوسيتا ركلي بيجي زوابر انسلم نيد نورال بيجي غات اميو يانسال تزتون عند سو يمدر مانجست اجينيالو فتن انا نتس انتن عمت عالو بلو اندزيج اكنال اجزابير دموكا سماي سماي توردو كقدس دنجل مريم تولدو براسو اف موت الله كذا موت اندتاملتو متتشالو كبر الله كزي وردت اندتوطونا ودذا كبر اندتغبو طرچاچوالو يلنال من لاشاچن من عينتنو بيت كريستيان مندن ياستمارچن علاق مكناتون فزنال بتام اندي تاستاوسالاچو يوم سلموتو سوتش بيت سوتشاچو يموتو باچون وداجو تشاتشو يموتوا باتشون سوتش بس الدت الناب مكرا ممكن أنتم دزايت تسافوا بزو باندك زي بزو سو سلاموتانو باندنيا تسلونك إمرافارات لاي بزيك علتس نانو كوني على تشو بزيك علتا براتاتو بمنك عل بجيتا هو نو يانك على فوت كرسوجار بدم منا يمت علو إني أدرك مبيوت يك أرنو السن باير لنك قبل إن النتك علن كزام لزلالم كسجار نهون علن سلازي يهرو جزي مكاراتشون بزي تزنانو نيالو يسماتشنو وي عم بيبو تاو من كولو كولو بلي لالمس ناناتنو ابني هاز نانان مون اهي مسنانيا مونو كاك ارك او يبت ام اهي مبرتا شامونو كاك ارك او يي بيبو تاو من هدو للا مبرتا شالمس ماتنو تتأرّه كواندمي
كزي بلتة ونهن لأسنا سامي قبانا قريلم لزلالم كبرك زيابي راجع توت أرى ونجل درسه جيتا سمو يبارك أقبها لأقبها نور كان نورك لزلالم نوروكو تترتها لبكا لك برنا قرد تاجتها لكو اجونا هكو بكا ونجل بيتي سيدرس أنت لزا كبر تاجتها لبكا مارغا قجعانو يا دمو يمنفسون ماجا منفس كدوسن ماهتم ستة تاتمك لزاك أن تاتمك كزي بلت أمن ما تنعني على أينهن أنا أدرق مسنانا سيقبها كزي بلت أما أسنعني إلم كزي بلت أما برتاتشا إلم كزي بلت أما جأكنيا إلم لجأكن فلقال لك زابير منقست نجتك أبتشي تلك شرط كفتالو ميلو عهس جأكنا الصوير اللهم تكك كلنيا مجأكنيا وترهنو إكزيابير لهو تأرتوهال لكبر تأرتوهال لمنقستو تأرتوهال هل يمي متعا هل نايو مهن كفات إيه نامت هل نايو هل بك أمن ودون دستا يتأبك أنونو جيتا سمي يبارك صادق لوت نفسنا أسجنك أي نورنا بريلال يان كبر يمي فلقو سويش زاري نفساتشو ناسجنك أونو منورت انقدا ناتشو بزي مدر مزعتني أنا أشوف زي مدر. هني توا إيك قبل أشوف. هني توا إيم ما أشوف. نجارو عيد ما أشوف. سدته إني نتى سما أشوف. ينسو بالون أجر إن دم مينورو يتحوك أشوف. بزوج أشوف يني أجر بلنو. شجر لا يعلنو. يراس أشوف بالون أجر إن دم مينورو ياوك أنا برالة إبراهيم رافس راندلي. يتشالتشون كتما دمو ينافقونا برالة من دنو نانتا آمانيوش نافقو تاتشن إهي تقريه درسن بيتاتشن يقباو تقريه يكبر تقريهنو ليلا كبر كالاسناكن هالقبانم مالتنا مكرا كالاسناكن كبر كالاسناكن بلسقنا كالاسناكن دهنتنم كالاسناكن تقريه هالقبانم مالتنا دهنت وين بلسقنا جنزب ويمتقوت تكرت هاتشن يميسبوت عين السووتش كهونن تقريو قلب هاتشن على وسدوم مالتنا زاريت سألوتي اكزيابير ياندن سو قلب يوسدو با يسوس بماتيوس ونجيل مراف عرات لاي جيتا يسوس كرسوس كديابلوس كتفتن بوهالا لما جمرا يجيزي سيد يزب ديوس لجوج عسا يات امرو ببهار دارا جنياتشو نو تكتلون الناس وات ما جادر قاتشوا لوسيل أسا ما تمجاتشون تانقاتشون ما باتاتشون مرواتشون تتاو تكتلو تلال قلباتشون وسد باتشوا زاري عند سوك قلبو يوسد بقيت أبا يسوس إيهن بادو سو تانقوا يليلو مرو يليلو أباتو يليل مدرلا يمائي تاي من تسوا درقو جن يهونا نگر بلج عبر الله چوال يتسقا عملاك بفتح شو متوسيكم دمت أون سيسموت لبات شو دنقت أول يسموت نجار الله لذات أري النات النبات شون على ما كروم لذات أري قادنيو شون على ما كروم سلم ما براي هوت هلا تيسوستي على سووم أهون يتشعل نجار كفتح شو متوال مسيح متوال أبات شون تتو مرابات شون تتو تانقوا شون تتو تكتلوت كزان دك أنت زيالوت هولون تتنى تكتلن هنيا واجتشن من دنوالوت سو سيادجلات شو بوليس يادر قات شو مالتنا كزان هونتلات شو على لون نانته هولون تتاتشني تكتلات شو باباتي من قست بمت هوجزه بمدر هولو لاي لتفردو بسراولت ومبر لاي تكمت الله شو على تجوجنا شو على كني قال لمن قس يتجأ شو سوتشنا شو على جيت اسمه يبارك زاري مانا هولون تتوى لما كتل فكادن يميون على من تتوى لما كتل يسوس بحالن تتوى زرن تتوى تلاتشان ارقفار قو تتوى إهيني زلالم تقري لما كتل مانو زكي جيونو لنزينو كزيابير نقرن هولو لبقو ميسار الله تشو إنك أنا هلا نيجي هلا بقول دي سر هلا إنه من فلقو إني إسرائيل أويا نايد هلا نمو جنو كان بباند بكل مرة داتي هلا بن يمدير تصفى هلا نم إسرائيل أيد هلا نم يا
You have to know this. እኛ የምድር ተስፋ የለንም እስራኤላውያን አይደለንም እስራኤልን ተስፋ ወስደን ምድራችንን ገነት ለማድረግ ካቀደን ይሄ ተስፋ ለኛ አይደለም ተሰጣን እኛ ዳግመኛ በመወለድ በክርስቶስ ኢየሱስ የሰማዩ መንግስት ተካፋዮች የመደረግ እድል ነው ያገኛነው በስጋ እስራኤል አይደለንም ለእስራኤል የተሰጠው አይደለንም እኛ እዚህ ጋ ነው በጣም ትልቁ ችግር እኛ ከተስፋው ርቀን የነበርን በክርስቶስ እንደገና አድል ያገኘነው እንደ እስራኤል እዚህም ላይ ኢትዮጵያ ምትባል ሀገር መንደር የመሰረትን እንደ ከነአን ምድር ቤት እየሰራን ያረስን ርሻችን እየተባረከ ልጆቻ የልጅ ልጆች እየወለድን ርስት ለልጆቻችን እየተውን እስራኤል እኮ ዶክትሪናቸው ሁሉ ፍልስፍስ ያለ ነው ምክንያቱም ገና ብርሃን አልበራላቸው እየሰማችሁ ነው በነገራችን ላይ እስራኤል ዶክትሪን ብታውቁት በጣም ድብልቅልቅ ያለ ምክንያቱም ይሄ የውነት መንፈስ እነሱ ውስጥ የለም እየሰማችሁ ነው እና እነሱ አሁን የሚያምኑት ምድነው ምድር ነው በቃ ዓለም ብለው እግዚአብሔር ተስፋ የሰጠን ምድርን ነው በቃ ምን ወርሰው ብለው ነው የሚያምኑት እንደኛ አልበራላቸው አዲስ ሰማይ አዲስ ምድር ይመጣል ብለው አያስቡ ስለዚህ እነሱን ጸሎት ብትከተሉ ያው ምድራዊ ነው የምትሆኑ የነሱን አካሄድ ብትከተሉ ምድራዊ ነው የምትሆኑ ኢየሱስ እኮ መጥቶ እኮ የሰበከው ነገር ነቢያቶቹ ከሰበኩት እኮ በጣም ይለያል እየሰማችሁ ነው ወይ በጣም ይለያል በጣም ድሮ ቢሆን ኑሮ ነብይ አሁን ኢየሱስ ነብይ ቢሆን የድሮ ነብይ ቢሆን መጥቶ ምንድነው እነዚህን ሮማውያንን በትንሽ ቀን ውስጥ እግዚአብሔር ምን ይልላቸዋል ያስወጣላቸዋል ከዛ መንግስታቸውን በኢየሩሳሌም ተመሰርታላችሁ የዳዊት መንግስት በኢየሩሳሌም ይመለስላቸዋል የድሮ ነቢያት ከመጡ ይሄን ተስፋ ነው የሚናገሩት ቤት ሰርታችሁ ትኖራላችሁ ታጨበጭባላችሁ ፍሬ ታፈራላችሁ ልጅ ትወልዳላችሁ የልጅ ልጅ ታያላችሁ ነቢያቴ ነው የመሰከሩላችሁ ትመለሳላችሁ ኢየሱስ መጥቶ ትመለሳላችሁ ወደዚህ ምድር እዚህ ምድር ይተክላችኋል ምናምን ሳይል ሌላ ነገር ተሰበከ ከትውልዶች መካከል ተሰውራ የነበረችው እግዚአብሔር መንግስት ሚስጥር አሁን ለእናንተ ተገለጣለ ጌታ ስሙ የተባረከ ማቴዎስ ምዕራፍ 13 ላይ ለምንድነው በምሳሌ የምትናገረው ሲሉት እግዚአብሔር መንግስት እንዴት መስላለች ለምን ሊገባቸው አይችልም ኤክስትሪምሊ ሩቅ ነው በምሳሌ ካልተናገረ በቀር አደጋ ነው ለምን ሲሉት በቃ ያዩ እንዳያዩ እየሰሙ እንዳይሰሙ እንዳያስተውሉ ነው ሩቅ ነው ማለቱ ነው አውዱ በጣም ሩቅ ነው ስለዚህ ወንድሞቼ እና እህቶቼ የትምርት ጊዜ ባይሆንም አማኞች የሆናችሁትንም መምከር ፈልጋለሁ በዚህ ምድር የምትኖር መንግስትና ከተማ የለችንም አሜን ቀራላችሁ ቤት ይኖራን ችግር የለውም ቤት አይኖራን እኮ አይደለም ድንኳን ይሁን ግን በዚህ ምድር ያገባ እንዳላገባ ቤት ያለው እንደሌለው አብርሃም እኮ በድንኳን ኖረ ሲባል ፊዚካል ድንኳን ማለት አይደለም ልቡ ሐሳቡ ምኞት ሁሉ ጊዜያዊ ነው እዚህ ምድር ላይ ራሱን አላደላደለም ማለት ነው አሜን ነው አሜን ስለዚህ አማኞች ይሄን የእግዚአብሔር መንግስት ጥሪ በምን ኢንቴንሲቲ ነው የተቀበልነው ጌታ ኢየሱስ የምር አድርጎ መጥቶ ሞተለት አንተስ የምር አድርገህ ትሞትለታለህ ወይ እኔስ የምር አድርጌ ሞትለታለህ ወይ ኢየሱስ እኮ የምር ስለሆነ መጥቶ ይሞተለት ለዚህ ህይወት ነው የሞተው እየሰማችሁ ነው ጥሪ ደርሶኛል የሚል ሰው አለ ከኔ ጋራ አዎ ያቆረፋችሁ ነው የሚመስለው ጥሪ ደርሶኛል በሉ እስኪ ጥሪ ደርሶኛል አቤት መታደል ነው ህግና ነቢያት እስከ ዮሐንስ ነበሩ ከዚያ ጀምሮ የእግዚአብሔር መንግስት ይሰበካል ሁሉም ወደርሷ በኃይል ይገቡባታል ምንድነው በኃይል የሚለውን ቃል ሳይ እናንተ ማንበብ ትችላላችሁ እየተጋፉ እንደማለት ነው እየሮጡ ማለት ነው ልክ የተከፈተ በር እና እዚህ ጋር የሚያጓጓ ነገር ቢኖር ብዙ ህዝብ ቢኖር እየተጋፋ እንደሚገባ ማለት ነው የእግዚአብሔር መንግስት ሚስጥር ይበራላቸው ሰዎች ጨርቄን ማቄን ሳይሉ እየሰማችሁ ነው ወይ በራላቸው ጌታ ኢየሱስ ክርስቶስ ሲናገር የእግዚአብሔር መንግስት በርሻ መካከል ወስዶ አንድ ባለጸጋ ሰው የቀበራትን እንቁት መስላለች አለ
كذا يهونا سوية يان دال باوك أجزي ياللون هابطول شد أو ياتشن مريت من هذا الرجال يجزات لمريت وايد اللهم بزات مريت وصل على لو من دونه هابطناه سلزي إخيار منجست مستر يجب باوسو ياللون هو اللي يشهد على مالتنا ياللون لمشت أيدر أدرم عليك أقسم بقيت أبا يسوع سملاندسو يبرالت يبرالت بقيت أبا يسوع إخيار منجست مستر إخيار منجست كبر مستر يبرالت بقيت أبا يسوع عليك أقسم من دزينسو بس رأين دزي درس بين ببيتين دزي هون بين أهون جيت علىوي لمن دنو ماي ملكتين لمن دنو ماي عيني علم هيت الرين مدرسة بتشا أم ساتسفايد عندي ليا درجوان بكا يا ركوان ليلاون اندامت أتوم اندامت تلقو درسوا ثالا تلقو تري ود كوبتال زارين أجراتشوا علىو لزي تلقت الرين ملاش ستو ليلاو هلو ثانة شنو تايو ثالا تشو አባታቸው አነሰባቸው ታንኳቸው አነሰባቸው መረባቸው አነሰባቸው እድሜልክ ሲሰሩ የኖሩት ሥራ አነሰባቸው አሁን ሌላ ሥራ ሌላ ጥሪ ሌላ ህይወት ሲመጣ እርግፍ አድርገው ጥለው ሄዱ የሚያሳንስ ነው የመጣው አሜን የሚያሳንስ ነው የመጣው ያሳንስብን በጌታ በኢየሱስ አሜን ያሳንስብን አሜን ትዳርን ያሳንስብን አሜን ሥራን ያሳንስብን አሜን ማህበረሰብን ያሳንስብን يمدر النورو ياسان نسبن رياتشن هينو هاليلويا زيابير من يارغانو باونو ساعت بتلو عند بادو اگر آل عند بادو اگر آل عند بادو ومبر آل يان سفرا لما سيازنو سوچن يتعرى يالو يتزقاج مالتنا لذينو عالم سايفت تار يتزقاج لا تشهون ورسو يميلو يتزقاج آگر آل يتزقاج ومبر آل يتزقاج حابت آل يتزقاج رست آل مچه بتلو عالم سايفت تار آسك أدمو اكزيابير لميو دوت يتزقاج آل لتقروا ملاش لميساتو يتزقاج جوال قال نمسات من دنو بتلو لديابلو سنة لسراويتو يتزقاج جنو في يلو چون بقراو ياك اما چونان دزيلات چوالي لال لديابلو سنة لسراويتو يتزقاج جو يزلال مسات هيدو يلات چوال لسو لجيك زيابير ساتالة زقاج جم لانت ودال تزقاج جو نگر لمن تهيدال له لانت ودال تزقاج جو نگر لمن تهيجالش لسيت آنو يا يتزقاج جو لاغان انتنو يا يتزقاج جو እግዚአብሔር በመልኩና በመሳሌው ለፈጠረው የሰው ልጅ ጋንም ሰዓት ሲኦል አላዘጋጀም ሰዎች ግን በመርጫቸው ወደውና ፈቅደው ሰይጣንን ሲከተሉ አጋንንትን በኖሯቸው ሲከተሉ ጌታ ያዘነ ለእናንተ ወዳላዘጋጀውት ለሱ ወዳዘጋጀውት ሂዱ በመግባራችሁ በኖሯችሁ የሱ ሆናችኋል በመርጫ የሱ ሆናችኋል በሐዘን ነው ያ የሚለው ነገር ግን ለሰው ልጅ እግዚአብሔር አምላክ ዓለም ሳይፈጠር አስቀድሞ ያዘጋጀው የዘላለም ክብርና መንግስት ነው አሜን ተዘጋጅቶልናል አሜን ኢየሱስ የመጣው ወደዛ እንድንገባ ነው አሜን ያ ነው ስፍራችን ያ ነው አገራችን ያ ነው ክብራችን አሜን ይሄ ውርደት ነው አዳም አዋረደን ይሄው እንደዚህ ሆነን ኢየሱስ የመጣው ደግሞ ሊያከብረን ነው ጌታ ስሙ ይባረክ አሜን ወደዛ ነው እየጠራን ያለው ኑ ይያለን ነው ኑ ኑ ኢየሱስኮ አሳየን አሁን ከድካማችን የተነሳ ነው እንጂ ኮ ኢየሱስ አሳየን ምን እንደሆነ በዚህ ምድር ላይ ቤት አላለ ንብረት አላለ ሚስት አላለ ምንም ሳይል ነው ያለፈው ለምን ከዚህ ዓለም ስላል ሆነ እየሰማችሁ ነው ወይ ልኩስ ነው ይሄ አንዳንዶቻችን ተቀበሉት ስንባል ምን ግደረደረበት من اللمنبت ونجل ليلوش بحايل يقببتنا بحايل تقافتو مالتنا عباتو تشاكين تقافتو داويت انكوان ببلو كيدان ببيت دج بتالي شالينيال بتقفان ينكوان تارقب بتالين كبرو على يدم يالبتنا اهون من اللمنبت من اقدر الدربت سووش كنيا بفيدين ببرو عباتو تشاكين
አንገታቸውን ለሰይፍ ሰጠው ስጋቸውን ለመተልተል ሰጠው ተጋፍተው የገቡበት ነው እግዚአብሔር እንዲህ አይነት ጥሪ ከሰጠኝስ የዚህ ድል ፋንታ ተካፋይ ካደረገኝስ የመንግስቱ ክፍል ካደረገኝ ዓለም ምን ያረግልኛል ብለው ማለት ነው ዛሬ ካለም ውጡ አላለንም እግዚአብሔር ቤታችሁን ተውት አላለንም ግን ምን አይነት ምላሽ ነው የሰጠነው ጌታ ዛሬ ይጠይቀናል ሌላው ሰው ሌላ ይስበክ እኔ ስብከቴ ይሄ ነው ሁላችን ድርሻ ስላለን ነገም ብትመጡ ይሄን እጨምራለሁ ደግመዋለሁ ምክንያቱም ሌላው ደግሞ ሌላውን ድርሻውን ይሰብካል እኔ ግን በዚህ ዘመን ይሄን መስበክ አለብኝ ተነስተን ጸልያለን ደስ ብሏችሁ ጸልዩ ጌታን አመስግኑት አንደበታችሁን ከፍታችሁ የተጠራችሁበትን መጠራት ለክብርና ለመንግስትነት ተጠርቻለሁ ጌታ ምን እንደዛ አይደል የሚለው ራይ ላይ ምራፍ አንድ ላይ ሃሌሉያ ሃሌሉያ በቤታችን በኑሯችን በዚህ ምድር ላይ ብዙ የጎደለ ያልተስተካከለ ነገር ይኖራል ወገኖቼ ምንም ጎደሎ የሌለበት መንግስት ይመጣልናል ምንም ጎደሎ እኛ ጎደሎ አይኖረን የምንኖርበት ጎደሎ የለው ጌታ ስሙ የተባረከ ይሁን perfection ይመጣል ስለዚህ ማጉረምረማችን ዛሬ እናራግፋለን አሜን የተሻለና የበለጠውን መንግስት እንጠብቃለን ጌታ ስሙ ይባረክ ሃሌሉያ ሃሌሉያ አሜን ሃሌሉያ አሜን እግዚአብሔር ቃል የሚናገረውን ላምብም ለወደደን ከኃጢአታችንም በደሙ ላጠበን መንግስትም እንድንሆን ለአምላኩና ለአባቱም ካህናት እንድንሆን ላደረገ መንግስት እንድንሆን ካህናት እንድንሆን ላደረገ ለርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን አሜን ይላል እነሆ ከደመና ጋር ይመጣል አይንም ሁሉ ይወግቱም ያዩታል የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ አዎን አሜን ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል እኔ ወንድማችሁ የሆኑ ከናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትግስት የምካፈል ዮሐንስ ይላል መከራውን እና መንግስቱን ትግስቱንም የምካፈል የገባቸው አባቶቻችን መከራውን ተካፈሉ ትግስቱን ተካፈሉ ለምን መንግስቱን ስለሚካፈሉ ጌታ ስሙ የተባረከ ይሁን ዛሬ መከራውን የሚካፈል መናቁን የሚካፈል የጌታን መናቅ የጌታን መጠላት የሚካፈል የእግዚአብሔር መንግስት መጋፍ መገፋት አብሮ የሚካፈል ጽድቅ ስትገፋ አብሮ የሚገፋ እውነት ሲገፋ አብሮ የሚገፋ ኢየሱስ ሲገፋ አብሮ የሚገፋ ኢየሱስ ሲነግስ አብሮ ይነግሳል ኢየሱስ ሲነግስ አብሮ ይነግሳል ወንድሜ እንደው በድሮ ዘመን እኛ ራስ እንኳን ጌታን سنቀበል ድሮ ስለ ድሮ ነበር አሁን ትዝ ሲለኝ ጌታን سنቀበል የሚገርማችሁ ነገር አንዳንድ ወንድሞች ከባድ ስደት ይደርስባቸውና እንዲን ጠይቅ ነበር እኔ ማልሰደደው አልዳንኩም ወይ ሁሉንል ነበር እንደዚህ ጠይቀንና አቃለን እውነት አንዱ ሄዶ ተመትቶ ሲመጣ ተደብድቦ ሲመጣ ምክንያቱም ይሄ ለናንተ የመዳን ምልክት ለነሱ ደግሞ የጥፋት ነው ይላል سنሰደድ سنሰደብ سنናቅ መከራ ሲደርስብን እንደ ክርስቲያን ይሄ የመዳናችን ምልክት ነው ብሎ ጌታ ኢየሱስ ተናግሯል ሐዋርያው ጳውሎስም ተናግሯል እና ያንን ጠይቀ የነበረው ወንድማችን ሄዶ ተመትቶ ሲመጣ ተደብድቦ ከቤተሰብ ሲፈናቀል እኔ ሲያልደረሰብኝ ለምንድነው በእውነት ዳግመኛ አልተወለድኩም አሁን ያሁኑ ጥያቄስ ዳግመኛ አልተወለድኩም እንዴ ለምንድነው ትዳር ያልተቃናው ዳግመኛ አልተወለድኩም እንዴ ቢዝነሴ ለምንድነው ማያተርፈው ዳግመኛ አልተወለድኩም እንዴ ለምንድነው ያኛው ነገር ማይሳካልኝ ብራዘር ዋናውን አጥብቀህ ያዝ አሜን ጎናችሁ ያለውን ሰው ዋናውን አጥብቀህ ያዝ በሉት በቃ አሜን ነው አይመችም አቃለው የምናገረው ነገር እንዲያውም ባስተምሮ ይሄን ነገር የሚጨፈጭፉ የሚደበድቡ ሰዎች ይኖራሉ ከሰሙኝ
جنن نجرالو جيتا سمو لزالالالمي تبارك ايهو وانا هنا تبكى هياز وانا هنا تبكى هياز وانا هنا تبكى هياز لكبر نجر تاجتال اني اندي ساي اجونو ميتايين لمن قستو يتاجت هزب يتودد هزب يتمرت هزبنو يميتايين للي لا منجست أجر سلطان سفرة يتحج هزبنا وني ميتا يين سنا يميتا يين جيتا سمو يبارك خبر لجيتا يهون هاليلويا بيلين سنت بيلين هزبال لمدر له كذي هولو مكاكر جنت كيت سوتش لزل عالم كبرت هتأرتو عيالو الناس ود ناتشو الناس ود ناتشو نبي دانيال اندى تناقروا مالت ود ناتشو الناس عملاكاتشون يمياكو هزبوش كبر لغي تايهو اكزيابيرين يميو الدو اندها السابو يتتعرو هاليلويا منغستونا كبرو لما كافل يتاتشو اجوش ناتشو جيتا سمو يبارك اجوش ناتشو نزي سوش ترا سوش ايدلوم تراسو وچای درلوم یا اکوب تسبسابی وچای درلوم یا دیر تسبسابی وچای درلوم یا زرالم منگستلی ورسو اگزیابیر کنگریت اراتشو که قانقایت اراتشو که هاتیات محل یاوت آتشو کامت محل یه تاد دگاتشو اگزیابیر سموی بارک یه راسو یهونه گیت هسموی بارک گیت هسموی بارک يمن ناتشو وندمو تشاتشن هتو تشاتشن لزاي تاتشو ناتشو هاليلويا لذي كونو يسوس متو عند مهابر اقواكمو ساسا ين متريالو سميالو مهابر ساقواكم يهدو كبر لغيتا يهون تيتو لاي يمتاوكو تنك اللام ببسألو تندكوم ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን ያምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር ጌታ ስሙ ይባረክ መገለጥ እየጠበቅን ራሳችን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል መዳኒታችንም ካመጽ ሁሉ እንዲበጀን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ህዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል ገንዘቡ የሆነውን ህዝብ ለራሱ ሊያነጻ ስለኛ ራሱን ሰጥቷል የራሱ የሆነውን ህዝብ ርስቱ የሆነውን ህዝብ ጌታ ስሙ ይባረክ የኔ የሚለውን ህዝብ ሊያነጻ ራሱን ሰጥቷል يسوس بمسكال لا يموتو يراسون هزب لما جنيتنام يني يميلون هزب كبرون يمي قارراو منغستون يمي كافلون ارسون لما جنيتنام جيتا سمي بارك يسوس موتو لحال تبلو سين نگرن نسها قبا جيتا انتك أبل سنبال من يتبالنو لزي منغستنا كبر نا يتبالنو يتاچنو ጌታ ስሙ ይባረክ ወንድሞች እህቶች እንደገና ሪፍሌክት እንድናደርግ ፈልጋለሁ መጠራታችን እንድናስተውል እና ባሁን ጊዜን በጣም መስማት ያስፈልገናል በጣም በዚህ ዘመን ማለት ነው ቢዊችድ እንዳንሆን እንዳንጭበረበር አዚም እንዳይሆንብንና ከመጣፋው ጋር እንዳንነጉድ በደንብ መስማት አለብን ተስፋ እንደሌላቸው እንደሌሎቹ እንዳታዝኑ ነው ያለውና ተስፋ የሌላቸው አሉ። ወደዳችሁም ጠላችሁም ተስፋ የሌላቸው አሉ። ተስፋ እንደሌላቸው መሆን የለብንም። የመንግስትና የክብር ተስፋ የሌላቸው አሉ። ልክ እንደነሱ መሆን የለብንም። እንደነሱ ማውራት የለብንም። እንደነሱ ማሰብ የለብንም። እንደነሱ ተስፋ መቁረጥ የለብንም። እንደነሱ ግራ መጋባት የለብንም። እኛ መንግስት አለን። አሜን። ተስፋ አለን። ሃሌሉያ አሜን ትምርትሽን አይተሽ
ኢኮኖሚሽን አይተሽ ራሽን አመድ ላይ መጣለ አስፈልግም እኔ ማርጠቅ ማንዳንድ ሰው የድሮ ጓደኛውን ሲያገኝ ተወቅሶ ማለት እሱ ሹት አድርጎ ማለት ነው በዚህ ዓለም ቋንቋ ሹት አድርጎ ስለገባበት ቤት ሲያወራ ስላለው ገንዘብ ሲያወራ ስለደረሰበት ደረጃ ሲያወራ የት ሀገር እንዳለ ከአምስት አመት በኋላ አንተ በጌታ ሆነ እሱ ደግሞ በአለም ሆኖ ከዛ በአለም ብዙር መጃሄዶ ሲያወራ ይሄኛው ይጸጸታል ወይኔ ከሰርኩ አምስት አመት እግዚአብሔር የለም እንዴ እሱ እኮ እንደዚህ ሹት አደረገ ወንድሜ አሸዋ ነው አሸዋ ነው አንተ ሊቀናብህ ይገባል እንጂ አንተ ለትቀና ይገባል አንገትክ ልደፋ ይገባም ምንም አይነት የዚህ ምድር ስልጣን ብልጽግና ስኬት ክንውን ስምና ዝና ፊት ስትቆሙ አንገታችሁ ልደፋ ይገባም ከዚህ የበለጠ ክብር እናንተ ውስጥ አለ እንደ ምስኪን አንመላለስም ጥሪያችን የገባነን ክብር ገብቶናል እና ለቅስላችኋለን እና ዝንላችኋለን ይሄን የሚያለው ቀት ኑሯቸው እንዴት ተሰወረባቸው ይሄን ሀብት ኑሯቸው እንዴት ተሰወረባቸው እንደዚህ አይነት ስልጣን ኑሯቸው እንዴት ተሰወረባቸው ለኔ ግን ለምስኪኑ እንዴት በራልኝ በቃ እንደዚህ ነው ምንለው እና ዝንላችኋለን እንጂ አንሸማቀቅም በሀብታም ፊት አንሸማቀቅም በባለ ስልጣን ፊት አንሸማቀቅም በመድር ፊት አንሸማቀቅም ተስፋ እንደሌለው ሰው እንደ ተጣለ ሰው አንሆንም ወደ ፍቅሩ ልጅ መንግስት አፍልሶናል ጌታ ስሙ ይባረክ ዓለም አታሸማቅቀንም በሉ ዓለም አታሸማቅቀኝም በሉ ሰይጣን ስማ በሉት ዓለምን ያያየው አልሸማቀቅም በሉ ምድርን ያያየው አልሸማቀቅም ለሳት ተጠብቀዋል ይላል መጽሐፍ ቅዱስ ለሳት የተጠበቀ ነው ይሄ ሁሉ ለሳት የተጠበቀ ነው አንድ ቀን በታላቅ ሰዓት ያልፋል ዓለም አታሸማቅቀኝም ሰይጣን በዓለም አያሸማቅቀኝም ወንጌል እንዳልናገር ድፍረት አያሳጣኝም ገንዘብ የታለ መኪና የታለ ቤት የታለ ትዳር የታለ አንተ ማን ሆነ ነው ወንጌል የምትሰብከው ወንጌል ከትዳር ጋር አይገናኝም ወንጌል ከገንዘብ ጋር አይገናኝም ተመልከተው ቤቴን ተመልከተው ስራዬን እያልኩ አይደለም ወንጌል ምሰብከው ተመልከተው ኢየሱስን የዘላለም ህይወት ይዞል መጥቷል ዓለም አያሸማቅቀኝም በሉና ተናገሩ ሰይጣን ሆይ ልታኮስሰኝ አትችልም ልታሸማቅቀኝ አትችልም ጥሬ ገብቶኛል ለንግስና ተጠርቻለሁ ለክብር ተጠርቻለሁ ወንጌል ቅዱሳን ወንጌልን ሰዎች አንሻፈውታል ማለት ለወንጌል ምስክር መሆነው ሐሪፍ መኪና ስነዳ ነው ጥሩ ቤት ውስጥ ኖር ነው ትዳሬ የሆነ ነገር ሲሆን ነው ቆንጆ ሚስቲጄ እንደ ፓስተር ፈፊታ ያስቀምጥ አይደለም ብራዘር የወንጌል ቴስቲሞኒ እሱ አይደለም ብራዘር የወንጌል ምስክርነት ምንም ግንኙነት የለውም ምንም ግንኙነት የለውም ተመልከት እግዚአብሔር እንዴት እንደባረከኝ አንተ ብትከተለው እንደዚህ ኖ ብትከተለው የዘላለም ህይወት ታገኛለህ ብትከተለው ከዘላለም ሞት ታመልጣለህ ብትከተለው ከሱ ጋር ለዘላለም ትነግሳለህ እሄን ከመረጥክ ተከተለው እሄን ካልመረጥክ አትከተል እኔ ምን አገባኝ አሁን ጌታ የምትቀበሉ ብዬ ስጠራ አይ እኔ የምፈልገው ትዳሬ የሚባርክ ነው ቤት የምትሰጠኝ ከሆነ ነው ካልክ ያንተ ምርጫ ነው እኔ እሱን አልሰብክም የዘላለም ህይወት ፈልጌ ነው ጌታን የተከተልኩት እኔም ዛሬ ጠራለሁ ከመጣችሁ መምጣት ያለባችሁ የዘላለም ህይወት ለማግኘት ነው
ብዙዎቻችን ወደ በጌታ ፊት ስንቆም ብዙዎቻችን ስራችን ገለባ ሆኖ ሊቃጠልብን ይችላል ስንቶችን ወደ ዘላለም ህይወት መርተናል ወይስ ወደ ራሳችን መርተናል ወደ ሆነ ነገር መርተናል እሱ በጣም አደገኛ ነው ወንድሞቼ እህቶቼ ስለዚህ አትሸማቀቁ ወንጌልን ስበኩ ማንንም አያሸማቃችሁ እናንተ መንግስት ናችሁ ካህናት ናችሁ አሜን የዘላለም አምላክ ልጆች ናችሁ አሜን የዚህ ምድር ኃጢያተኞች ሊያሸማቋችሁ አይገባም በፍጹም የድሮ አባቶችን ምጽፋ ነበርለው ብዙ ጊዜና በጣም የሚናገሩት ቃል ያስደነግጣል one sinner came ይላሉ አንድ ኃጢያተኛ መጣ ይላሉ እንደዛ ነው የሚያዩት ዓለምን ሲያዩ ዓለም ሁሉ በኃጢያት ተይዟል አንድ ኃጢያተኛ መጣ በቃ they just treat them like this then መድኃኒት ያስፈልጋል ዶክተር ይሁን ፕሬዝዳንት ይሁን ምንም ይሁን የኃጢያት በሽታ አለበት መድኃኒቱ ኢየሱስ ክርስቶስ ነው አሜን ሁሉንም ባለመታዘዝ ዘግቶታል ሁሉም ኃጢያተኛ ነው እነሱ እንደዛ ነው የሚያዩት በራሳቸው ጽድቅ ሳይሆን ክርስቶስ አጽድቋቸዋል በክርስቶስ ኢየሱስ የእግዚአብሔር ጽድቅ ሆነዋል ወደ ዓለም ሲሄዱ በዚህ ድፍረት ነው የሚሄዱት ገንዘብ አያሸማቀቃቸውም ስልጣን አያሸማቀቃቸውም ዘር አያሸማቀቃቸውም ቋንቋ አያሸማቀቃቸውም ክብር ለጌታ ይሁን አሜን በሉስኪ ቋንቋ አያሸማቀቀኝም በሉስኪ ዘር አያሸማቀቀኝም ገንዘብ አያሸማቀቀኝም ስልጣን አያሸማቀቀኝም ክብር አያሸማቀቀኝም ሃሌሉያ አያኮስሳቸውም ወደ ዓለም ሁሉ ሂዱ ወንጌልን ስበኩ ሲባሉ ቋንቋውን ወደማያውቁት ሀገር ነው የሚሄዱት ይሰባበራል ቋንቋቸው ሲናገሩ አግና ይሸማቀቁም ምንድነው የሚያሸማቀቃቸው ወንድሞችና አህቶች ምንም ነገር ሊያሸማቀቀን አይገባም ምንም ነገር የበታችነት ስሜት አይፈጥርብንም ሃሌሉያ እንጸልይ ሁላችን እጆቻችን ከልባችን ጋር አንስተን ወደ እግዚአብሔር ይሄን ቴሌቪዥን ያያያችሁ ያላችሁ ሁሉ ጸልዩ አብራችሁ ሃሌሉያ ማንንም አያሸማቀቃችሁ ማለት ትቢተኛ ሆኖ ማለት አይደለም እሱ ማለት አይደለም እንግባባለን ስለዚህ ጌታን አመስግኑት ክብርህንና መንግስትህን ልካፈል ስለጠራኸኝ አመሰግናለሁ ከእንግዲህ በኋላ አልሸማቀቅም በዓለም ፊት አልሸማቀቅም በሰይጣን ፊት አልሸማቀቅም በኑሮዬ ምክንያት አልሸማቀቅም በፋይናንሴ ምክንያት አልሸማቀቅም በማንኛውም ነገር በመድራዊ ስታተሴ አልሸማቀቅም በሰማያዊ ስፍራ ባገኘሁት ነገር በደስታ መላለሳለሁ ደግሞ ደጋግሜ እንዳልኩት ይሄን ጥሪ እየሰማችሁ ምላሽ ያልሰጣችሁ ካላችሁ ዛሬ ምላሽ የምትሰጡበት ጊዜ ነው ምላሽ የምትሰጡበት ጊዜ ነው ንስሐ መግባት የምትፈልጉ ሁሉ ወደ ዓለም ሄዳችሁ የነበራችሁ ኑ ምንም ያሳፍር ነገር የለም ጌታ ኢየሱስን ደግሞ ቀበለዋለሁ የእግዚአብሔር መንግስት መካፈል እና ክብሩን መውረስ ፈልጋለሁ ከምትጠፋው ከዚህ ዓለም ጌታ እንዲያድነኝ ፈልጋለሁ ስለዚህ ህይወቴ ለጌታ ለኢየሱስ መስጠት ፈልጋለሁ ምትሉ ወደዚህ ኑ ለናንተ ጸልይላችኋለሁ ለናንተ ጸልያለሁ ወደዚህ ኑ ቀድም እንዳልኩት ምንም ልመና ያስፈልገውም ይሉኝታ ያስፈልገውም የናንተ ነው የራሳችሁ ለራሳችሁ ነው እዛኛው አዳራሽ ያላችሁ ውጭ ያላችሁ እዚህ ያላችሁ ፈጠን ብላችሁ ነው የሌላ ሰው ጊዜ ሳንጋፋ የዚህን የዘላለም ህይወት ክብር መካፈል ፈልጋለሁ ጌታ ኢየሱስን መቀበል ፈልጋለሁ ፓስተር ዛሬ ወደ ጌታ መመለስ ፈልጋለሁ እንዲጸልይልኝ ፈልጋለሁ ምትሉ ወንድሜ ተባረክ ተባረኩ መንገዱን ክፈቱላቸው ይዛቸዋቸው ነው አገልጋዮች ካላችሁ በበቂ ቁጥር እዚህ አድርሷቸው ኑ ጌታ ይባርካችሁ እናንተ የእግዚአብሔር መንግስት ጮች ናችሁ ክብር ለጌታ ይሁን
እኔ አንድም ሰው ቢሆን መልእክቴ ገብቶት ምላሽ ከሰጠ ይበቃኛል የናንተ ጉዳይ ስለሆነ እሱ የሃይማኖት ጉዳይ አይደለም የሃይማኖት ጉዳይ አይደለም በቃ የናንተ ጉዳይ የራሳችሁ የግላችሁ ህይወት ጉዳይ ነው እኛ ያለነው እናንተ ለመርዳት ነው ቀድመን ስላወቀን ያወቀነውን ማሳወቅ እንጂ ከናንተ የተሻለንም አይደለም ወዴትም ደሞ አንመራችሁ ወደ ዘላለም ህይወት ነው ስለዚህ ኑ አሳልፋቸው የሚያልፉ ከሆነ ወደዚህ ጌታ በመንፈስ ቅዱስ ይገናኛችኋል እናንተ ጩናችሁ ማለት ነው የዛ መንግስት ስለነዚህ ወንድሞች እህቶች ጌታ ስሙ ይባረክ ስሙ ለዘላለም ይባረክ ሃሌሉያ ጌታን ለመቀበል ወስናችሁ ነው የወጣችሁት ከዚህ በኋላ ለመከተል ጌታን ለመከተል ወስነህ ነው ከልብ ጌታን ለመከተል ወስነህ ነው የመጣን ወስናችሁ አልበቃ አንተ ከማን ጋር ነህ? ከልጆች ጋር። የታሉ ልጆች? ድሬዳዋ ነው። ከድሬዳዋ ነው የመጣሁት። ድሬዳዋ ናቸው? አዎ። ከዚህ በኋላ ይቀበላሉ? አዎ ተቀበላቸው። ኦኬ። ሃሌሉያ። ወስናችኋል? ወስናል ወንድሜ? ወስናል? አዎ። እንኳን ደስ አለ። በሕይወት ትልቁ ውሳኔ እሱ ነው። ደሞ በእግዚአብሔር መንግስት አብረን እንኖራለን ማለት ነው በህይወታችን ትልቁ ከውሳኔዎች ሁሉ አስተዋይ ውሳኔ ብልህ ውሳኔ ጌታን የመቀበል ውሳኔ ነው ሰው ለማግባት ይወስናል ለስራ ይወስናል ለትምህርት ይወስናል የሆነ ሀገር ሄዶ ለመኖር ይወስናል ኢየሱስን ለመቀበል የወሰነበትን ቀን ያህል ዘላለማዊ ውሳኔ የለም ጸጸት የሌለበት ውሳኔ የለም ስለዚህ ዛሬ ወሰናችሁት ውሳኔ ጸጸት የሌለበት ነው ከልባችሁ ከሆነ ማለት ነው ጌታ ደግሞ በልባችሁ ተናግሯችሁ ከሆነ ዛሬ ዳግመኛ የመወለድ ጸጋ ይልክላችኋል ከዛሬ በኋላ እግዚአብሔር ለእናንተ በጣም ቅርብ ሆኖ ይታወቃችኋል ስለዚህ አብረን ይሄን ጸሎት እንጸልያለን እዚህ ያላችሁ አብራችሁን ጸልዩ እግዚአብሔር አምላክ ሆይ ዛሬ ወደ እኔ ስለመጣህ አመሰግናለሁ የሰማይ ጥሪ ስለደረሰኝ አመሰግናለሁ ጌታ ሆይ ጥሪህን ተቀብያለሁ ዓለምን ሰይጣንን ስጋን ክጄ አንተን ለመከተል ወስኛለሁ ጌታ ኢየሱስ ሆይ አንተን የህይወቴ ጌታና አዳኝ አድርጌ ዛሬ ተቀብያለሁ እግዚአብሔር አምላኬ ሆይ ከልጅነት እስካሁን ድረስ የሰራሁትን ኃጢአት ሁሉ ይቅር በለኝ እኔ ኃጢአተኛ ነኝ በቀራኔው መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ የድንጋዩን ልብ ከኔ አውጣ የስጋን ልብ ስጠኝ ከዚህ ሰዓት ጀምሮ ልጅህ አድርገህ ተቀበለኝ ስለ ተቀበልከኝ አመሰግናለሁ ይቅር ስላልከኝ አመሰግናለሁ ልጅህ ስላደረግከኝ አመሰግናለሁ በጌታ በኢየሱስ ስም አሜን እንኳን ደስ አላችሁ እግዚአብሔር ይመስገን